እኛ እንግዲህ በሶሻል ሚዲያ ላይ ለብዙ አመት ነው የቆየሁት። እንግዲህ ሶሻል ሚዲያ ላይ በመስራት አሁን ይሄኛውን ስራ እንድሰራ ትልቁ ካደረገኝ ነገር አንደኛውና ዋንኛው እኔ እንግዲህ የማህበረሰቡ ክፍል ነኝ። ከማህበረሰቡ ጋር ብዙ እንግዲህ ብዙ አመት የቆየን ሰዎች እስከ መሆናችን መጠን ብዙ ጎረቤታችን አካባቢያችን ምናምን እናያለን። ከዚህም ባለፈ ደግሞ ተማሪዎች በየቦታው ትምርት በማቋረጥ በተለያየ ስራ ዘርፍ ላይ ያላቅማቸው ገብቶና ያያለን። ለዚህኛው ትልቁ ምክንያት ምንድነው ብዬ ጠይቃቸዋለሁ። ሲጠይቃቸው አብዛኛዎቹ ምላሻቸው ምንድነው? ባቅም ውስንነት ምክንያት ደብተር መግዛት፣ ስክሪፕቶ መግዛት፣ ለተለያዩ ነገሮች ለትምርት አስፈላጊ የሆኑ ግብአቶችን ለማሟላት የከበዳቸው ልጆችን አግኝቻለሁ። ያገር ሀብትን ስላገኘውም ደስ ብሎኛል። እነትም እግዚአብሔር አብርቶላችሁችን እድል የአከባብን ችግር ስላያችሁ ይሄ ደግሞ በእናንተ ገና በወጣት ስለተገለጸም ደስ ብሎኛል። ይሄም እንዲሆነ ብዙ ነገር በርግጥ ማቴሪያል በማጣት ድጋፍ በማጣት አይዞ ማለትን በማጣት ብዙ የኛ ልጆች ብዙ የኢትዮጵያ ልጆች ማለት ይቻላል እኛም እየታደልነን። ምክንያቱም እንዚ እቺ ነገር የተማሩ ማሰብ የሚችሉ ወገን ያለን ሰዎች ነን። ከዛ በተሻለ ደግሞ ችግር ውስጥ ያሉ አሉ። ዛሬ ላይ ፊደልን ያልቆጠሩ ያም ከምን አንጻር ማግኔት የሚችሉትን ነገር ሳፖርት የሚደረግ ለትምርት የሚያስፈልጉ ግባቶችን በማጣት ብዙ ወደኋላ የሚቀሩ ህፃናት እንዳሉ ትውልድ እንዳለ እገነዘባለሁ። ትምርት ለሁሉም ነገር መሰረት ነው። ዛሬ ላይ ደግሞ ያየሁት ነገር በጣም ደስ ያለኝ ከአንድ እስከ አራተኛ ክፍል ድረስ ያሉት በአቅማቸው ሰርተው ገቢ ማምጣት የማይችሉ ልጆች፣ በዛ ላይ ደግሞ ወላጆቻቸውን በጣም አቅመ ደካማ የሆኑትን ልጆች እንደዚህ አይነት እርዳታ በማድረጋችን በጣም ደስ ብሎኛል። የዚህ የዋን ፓክ ፎር ዋን ቻይልድ እና የትምህርት ለሁሉም የበጎ አድራጎት ማህበር የሁለቱም አባልና ተባባሪ በመሆኔ በጣም ደስ ብሎኛል። እንደ እድልም ነው ብዬ ነው የማስበው። በጎ አድራጎት ስራ ብዙን ጊዜ ሰው የሚመኘው ግን የማይደፍረው ስራ ነው። ምክንያቱም ቮለንተር ነው። ማንም ሰው ምንም አይነት ድጋፍ፣ ገንዘብ ክፍያ ምናምን ሳይደረግ ሰው በራሱ ፍላጎት የሚያደርገው ነገር ስለሆነ አቅምን ይጠይቃል፣ መሰጠትን ይጠይቃል። ከሰዎች የሚመጡትን ፊድባኮችን እንኳን ሳይጠብቁ መስራትን ብቻ ነው የሚጠይቀው። ከዚህም ባለፈ እኔ የውሃ ላይ ሰራለሁ፣ የውሃ መሀንዲስ ነኝ። በተለያዩ ክፍለ ሀገሮች፣ ገጠሮች ምናምን ይሄዳለሁ እና ከዚህም አኳያ በዛው አካባቢ ላይ የሚሰሩ ወይንም ደግሞ ከትምህርት ገበታቸው ወጥተው ሌላ ዘርፍ ላይ ለምሳሌ ስራ የማይሰሩ ትምህርትም የማይማሩ ልጆችን በማግኘቴ ምክንያት እነዚህ ልጆችን በመጠየቅ ወደዚህ ማለት ትምህርት መማር እንደማይችሉ ሲያስረዱ በጣም ልብ በሚሰብር መንገድ ነው። እውነት ለመናገር ትምህርት መማር እየፈለጉ ፍላጎት ያላቸው ወደዚህ ወደ ትምህርት ገበታ መምጣት ባለመቻላቸው ምክንያት ምን እናርክ? ለምን እኔ አንድ ደብተር ገዝቼ ብሰጥ አንድ ሰው ማስተማር ይችላል። ስለዚህ ለምን ሌላ ሰው አንድ ሁለት ሰው ከኔ ጋር አስተባብሬ ደሞ ቢጀመር አሪፍ ነው፣ ሁለት ሶስት ሰዎችን ማስተማር እንችላለን ብለን አሰብን። ከዛ ጉዳዩን ወደ ሶሻል ሚዲያ ወጣሁት ማለት ነው። በወረዳ ማይከል ላይ በዋካ ከተማ እንደዚህ ማየታችን እጅግ በጣም ደስ የሚል ነው። ይህም ሲሆን እኛ በርካታ ተማሪዎች እንግዲህ በዚህ ሰዓት በማረቃ ወረዳ በአቅመ ደካማነት ሲቸገሩ አመቱን ሙሉ ሲቸገሩ የነበሩበት ሂደት እንዳለ እኛም መረጃው በእጃችን አለ። ይህንን ደግሞ እንዴት ባለ መልክ መቅረፍ ይቻላል ብለን በክረምት በጎ ተግባር ላይ በተወሰነ አንግል ደብተርና እስክሪብቶ ለመሰብሰብ ብንሞክርም አሁን እናንተ እንደሰራችሁ ያክል ትንሽ ከፍ ያለ ስራ መስራት አልቻልንም። አሁን ግን እናንተ እውነቱን ለመነጋገር ይህ ተማሪ ሁሉ እንግዲህ እስክሪብቶና ደብተር በማጣት ወደ ቤቱ የሚገባውን ተማሪ ከሀገር ውስጥም ከሀገር ውጭም ያሉ ወንድሞቻችን እህቶቻችን እና ባለሀብቶችን እንዲሁም የሌሉ ግን አላማው ገብቶላቸው ለእናንተ በሰጡ እናንተም አንቀሳቅሳችሁ በተሰጠው ነገር መጥታችሁ የተሰበሰበውን እንኳን በአግባቡ ህዝብ በሚያይበት በአደባባይ እናንተ እንደዚህ አምጥታችሁ ስትሰጡ ምናልባት ይሄ የእናንተ ስራ ቀጣይ ህብረተሰቡም ሆነ መንግስት ለመርዳት ከፍተኛ አስተዋጽኦ ያለው መሆኑን እኛም ስለተረዳን ይሄንን ደግሞ እኛ የፖለቲካ አመራሮች ብቻም ሳንሆን
حزبوم ستساتو بتاغبار ايتو باعينو ايتو ودا بيتو سلميهد كهزبوم زند تلك تقبايننت اندالاچو بزي اغاطامي لارغاغتنلاچو يودالو بيزوچو ك تمرت ودانا ودا هالا يقروتو ودا تمرت غبتا غبطوالو هي بتام دس يملنو هي نغر قطاينت نوروت لقطاي عامتم يمايقر يمايقوارط نغر هونو بملو لاي بالو هدتوچ لميسروتو عندما تمسالت تنستو ليلاهم إهينن آيتو يراساتشو نسرا تنكرو اندسرو ليلاهو وطاتم كنان تيغار هنو بغناتشو هنو إهين نگر لمز شيرا درگو بحلو بات باكي بابيو بأيريا چو إهين نگر كبا درگو اندهي دونو انگري بامنا عمنا يتشالة ساتفو نبرا يام عندما جمر يزور أنا نماس قرمونيا يسوي تصادفه مكناتهم بالثلاثة مدة من قرنو سوشيال ميديا لينو لايك سويش أمنو ملاك أمنو غنزب لكاو أمنو نو سيساتفه ينبروت عندنا فريم ساي أيونو يوم جمر هونا كر عندنا دي ساتة فريم أيت ما شاء الله لب أمنا يت ساتفه سويش خزيرونو يس جمرون من المعنات تنال نبران ملكان بغو كن ياسبو سوش ناچو بغو نتن انجري كراساچو هيو تامكورو نو منم ليلا نغير يلو سلازي انسو اگزون ود 350 تماريوچ لماگز چالن ايهن حساب ب 2014 تامتتو 2015 ناستمرو 2016 لماستمر زگجيت لاي نبرون ليج لامسگن فاليگالو مكنياتوم ايهن تلك نغير نو تلنت ياستمارون ابرسب زاري ليله ماستمار مدرسو تلك نغر نو ببكولي لامسغنو فالغالو اند ماهابر اند تمرت له كل ماهابر بغوادراغوت ماهابر لامسغنو دالوي زام بزلله اندنيا كبابي بزو اباتناتاتو يتشغروت بدفتر مكنيات تمرت ياطوت በተለያየ ምክንያት ሚደግፋቸው ሰዎች አጥተው ትምርት መማር ያልቻሉትም ብዙ ቀበሌ ለወርደም ያየናቸውም አለ በስልክም ይነገረናል በሐላፊዎችም በኩል ሚደርሰናል ይሄን ደግሞ ለመጀመሪያ ጊዜ ሎማ ላይ እንደዚህ አይነት ተነሳስተ አምጥተ እንደዚህ አይነት ስራ መስራት ትልቅ ምስጋና የሚያሰጥ ነው ይሄን ድጋፍ ማድረግ ቀላል አይደለም ይሄ የተቸገሩ ልጆችን ድጋፉ እየተደረገ ያለው በጣም የተቸገሩ መማር ያልቻሉ ለበሶባቻቸው አግም የሌላቸው ህፃናት ናቸው እንግዲህ አሁን ድጋፍ እየተደረጉ ያለው ሴቶችንም ጨምሮ አግም የሌላቸው ልጆችን መደገፋቸው በጣም ደስ የሚል ነገር ነው ይሄ ለወደፊቱ መቀጠል አለበት ባለፈው አመት ወደ 10 ቀን ወይ 15 ቀን ነው የተሳተ እንትን ሞባይላይዝ ያደረግነው ቻሌንጁን አስጀምረን የዛጋ ነው በዚህ አመት ግን ለሁለት ወር ምናምን ነው ለሁለት ወር ያክል ነው አይ ቲንክ የኑሮ ውድነት ምኑ ሁሉም ሰው ተቸግሮ ነው ያለው አብዛኛው ሰው ተቸግሮ ነው ያለው ምንም ጥያቄ የለውም ሁሉም ሰው አሁን በዚህ ሰዓት ሁለት ሶስት ልጅ ያለው ነው ደብተር መግዛት ያስፈልጋል ከኑሮ ውድነትም ከገበያው ማንጻር ከፍተኛ ከመሆኑ የተነሳ እንግዲህ የተሳተፉ ሰዎች ብዙ ናቸው የተሳተፈዋሉ አሁን በዚህ አመት ደግሞ ትንሽ ለየት የሚለው ደግሞ ምንድነው ድርጅቶች ናቸው በቤተሰብ የተሳተፈዋሉ ድርጅቶች አሁን ማይኒንግ ዳውሮ ላይ ለምሳሌ በማይኒንግ የሚሰሩ ሰዎች ጆሮን ለሰው ሰጥቶ ሳይሆን ወደፊትም ብቻ ያያዩ ትውልድም ብቻ ያያዩ ነው መስራት ዛሬ የተማርኩት ደግሞ እሱን ነው ማለት በራሳችን ህይወትን በምንም ነገር ኤክስፔክት ሳናረግ መስራት ብቻ እንዳለብንና በጎ ስራ ደግሞ ያንን ነው የሚጠይቀው በዛ ላይ መንግስትን አስተባብሮ ሰውን ህዝብን አስተባብሮ ይሄንን መስራት ትልቅ አቅምም ነው ብዬ ነው ማስበው ለሚሰሩ ልጆችና ይሄንን በመሳተፈ በጣም ራሴን እንደድለኛም ሰው አርገ ቆጥራለሁ በጣምም ደስ ብሎኛል ህብረሰባችን ማስተማር ወደፊት ማስኬድ አለብን ነገ ተረካቢ ማግኘት አለብን እነዚህ ልጆች በትምርት ጦት ሀገር አከባቢያቸውን ቤተሰቦቻቸውን የሚጎዱ ሳይሆን ትምርት ተምሮ አከባቢያቸውን የሚጠቅሙ ብሩ አይምሮ እንዲኖራቸው የማድረግ ክትትልና ቁጥጥር ድጋፍ የሚሹት እያንዳንዱ ከትምርት ጽፈት ቤት አላፊዎች ጋር ከወረዳ አስተዳደር ጋር ከከተማ ከንቲባ ጋር ተናበን ቀጣይ የተሻለ ስራ ተርታን እነዚህ ደፍተር ወስዶ ሽጦ እንዳይበሉ የሚከታተላቸው ሳይ ሰዎች አጥቶ ሽጦ እንዳይበሉ እንከታተላለን እንደግፋቸዋለን አሁን ወደ 500 ሀያ ተማሪዎች ናቸው ተጠቃሚ የሚሆኑት በዚህ አመት እኛ አንደኛ ሰፖርት ማድረግ ምን ፈልገው ቀድም በመድረክም እንደተናገርኩት
ከአንደኛ እስከ አራተኛ የሆኑ ተማሪዎችን ከአንደኛ ክፍል እስከ አራተኛ ክፍል ያሉ ተማሪዎችን ምክንያቱም የቤተሰብ የአከባቢ ሁኔታን ግንዛቤ ከማድረግ አንጻር ማለት ነው ያንን ያደረግነው አንደኛ እስከ አራተኛ ክፍል ያሉ ተማሪዎች ትምህርት ቤት መሄድ የሚችሉት በቤተሰብ እገዛ ብቻ ነው ሌሎችም በቤተሰብ እገዛ ሊሄዱ ይችላሉ ነገር ግን ከአቅማቸው በላይ ቢያንስ የትንንሽ ነገሮችንም ሰርተው ተላልከው የሆነ ነገር ማግኘት ይችላሉ ከፍ ያሉ ተማሪዎች ከዛ በታች ያሉት ደግሞ በጣም ቤተሰብ ካላከ ምርጫ የሌላቸው የትም መሄድ የማይችሉ ተማሪዎች ናቸው ያንን እኛ ደግሞ ከአንደኛ ክፍል እስከ አራተኛ ክፍል ያሉትን ከዛ ደግሞ ማክሲመም ፖቨርቲ ውስጥ ያሉ በጣም ከፍተኛ ችግር ውስጥ ያሉትን እነሱ የዚህ አካል አድርገናቸዋል ማለትምና በዚህ አመት ይሄን ያክል አውደ 520 ተማሪዎችን ለማገዝ ይችላል ካምራም ዘንድሮ ጥሩ ሆኗል ከዘንድሮም ደግሞ በቀጣዩ ላይ ጥሩ እንዲሆን ነው ምኞቴ ደስ ብሎኛል ሌላውም ተምሮ ያራሳቸው አከባቢውን አገሩን አንዱ ለአንዱ የማሰብ ችሎታቸው የበዛ እንዲሆን ነው ያው ምኞቴ በጣም ደስ ብሎኛል በሌላ መኩል ደግሞ ይሄንን ፕሮጀክት ለመርዳት የወረዳ መንግስትም ሆነ አከባቢ ላይ የሚገኙ የወረዳ ህዝብ የራሱ ልጅ የሚማርበትን ቀርጸው ሰርተው ለፍተው ደክመው ፕሮጀክትን አዘጋጅተው የሚያመጡ ሰዎችን ተቀባይነት እንድኖረው እንደ ፖለቲከኛ ፖለቲካልም ስራዎች አከባቢ ላይ በደንብ እንድሰራና ፕሮጀክታቹ በህዝብ እንድደገፍ የማድረግ ስራዎችን ከኛ ይተበቃል እናደርጋለን የምለውን 100% ላረጋግጥላችሁ ወዳለሁ ከዛ ውጪ እናንተ ደግሞ እንዳደክሙም እኛ ደግሞ ችግሮች ስገጥሙ እንደ ወረዳ በወረዳ ማይከል አከባቢ ላይ መርዳት ያለብን የተኛውንም ነገሮችን እኛን በመጠየቅ በመግባባት እኛ እናንተን የማንረዳበት አንድም አጋጣሚ እንደሌለ በደንብ እንተነንላለን እኛ አሁን ከትምርት ውጪ ለሆኑ የተዳረሱ ልጆችን ወደ ትምርት ገበታ ስለመለሳችሁ በድጋሚ ላመሰግናችሁ እወዳለሁ ትንሽም ፍደል የቆጠሩ አከባቢን ዞሮ ያዩ ልጆች ባይኖሩ ሰው ባይኖር ይሄ ሐሳብ አይመጣም ነበር ብዙ ቦታ ሄዳችሁ ወይም ሄደው ብዙ ነገር ስላዩ ባዩት አከባቢ ለይካስ የኛ አከባቢ ወደኋላ ቀርቷል ተምሮ ቢወጡ ሀብት ናቸው ከገንዘብ ሀብት ከቁሳቁስ ሀብት ትውልድ ሀብት ነው በማለት በማሰብ ይሄንን ነገር ራይ ያው አንግቦ የሄዱትን ከሀገር ውስጥም ያሉትን መልካም ሐሳብ ያላቸው ከሀገር ውጭም በመልካምነት በዚህ የተሳተፉትን ወገኖች በዳውሮስም በኢትዮጵያም ስም በትውልድም ስም እኔ እንደተማርኩ በተማሪ ህዝብ ስምም ላመሰግናቸው ወዳለሁ እግዚአብሔር ያክብርልን ከማህበራዊ ሚዲያ አጠቃቀም ዙሪያ ኢንፎርሜሽን ለመስጠት ያክል ያ ማለት ማክሶ ይለም አሁን ሀገራችን ያለችበት ሁኔታ የሚታወቅ ነው ቢያንስ ማህበራዊ ሚዲያን ስንጠቀም በአግባቡ ቢሆን ለምሳሌ የተሳሳቱ መረጃዎችን በመለጠፍና የተለያዩ ነገሮችን ለምሳሌ ኢሞራል ያልሆኑ ነገሮች አሉ ከአከባቢ ስነ ምግባርም ከቤተ እምነትም ከተለያየ ይዘን ካደግናቸው ነገሮች አንጻር ስናይ ላይክ ፌክ አይደንቲቲ ሊኖረን አይገባም በተቻለ መጠን ሁላችንም የራሳችንን አስተዋጽኦ ብናበረክት ለመልካም ነገር ለበጎ ነገር ሁሉም ሰው የበጎ ስራዎችን መስራት አይጠበቅበትም ግዴታም አይደለም ነገር ግን አንዳንድ ሰዎች በሚያስተባብሩት ላይ ሰዎች ቢሳተፉ መልካም ነው ከዚህ ባለፈ ማህበራዊ ሚዲያ ሁላችንም ኃላፊነት በተሞላው መልኩ መጠቀም ከቻለን ይሄ ትንሽ ነገር ነው ከዚህ ባለፈ ብዙ ነገሮችን መስራት ይቻላል ማህበራዊ ሚዲያን ለሁለት አላማ መጠቀም ይችላል ለመጥፎም ለደግም ነገር ለደግ ነገር ደግሞ سنጠቀመው እንደዚህ ትውልድ እናተርፍበታለን ዋካላይ አሁን ላይ የወደ 80 እና ከዛ በላይ ለሆኑ ልጆች ሰጠን ነው የመጣነው አሁን ገሳ ላይ ደግሞ 94 ልጆችን ማዳረስ ይችላል እኛ 94 ሲባል ቁጥሩ ትንሽ ሊመስልን ይችላል በእርዳታ ደረጃ ለዛውም የትምህርት እርዳታ ሲሆን አንድ ተማሪ ማስተማር ትልቅ ነገር ነው ይህ ተማሪ ዛሬ ላይ ትምህርቱን ብቻ ሳይሆን ነገ ላይ ምን ይሆናል የሚለውን ነው ማየት ያለብን አንድ የተማረ ዘጋ በአገራችን ላይ መፍጠር ማለት በጣም ትልቅ ነገር ነው ማህበራዊ ሚዲያ ለመልካም ነገር እየተጠቀመ ነው በዚህ ማህበራዊ ሚዲያ ምክንያት መስራቹ ባህሉ ማቴዎስ ሆኖ በኒው ዳውሮ ህብረተሰቡን አሳትፎ የኛ ሰው ደግ ነው ባይዘይ በጣም ደግ ነው ለመስጠት ወደ አላይልም ግን እንደዚህ የተሰጣው ነገር ደግሞ በቁም ነገር መዋሉ ትልቅ ነገር ነው አሁን ሰው የሰጠውን ማመስገንም መመስገንም ደግሞ ትልቅ ነገር ነው እነዚህ አሁን ከውጪም
كاغر وستم إهن دقاف أرقوال تسات فوال إنيان داروتشم بزر بايمانوت ما يكون بزو دقاف أرقوالنا أهم التايم إندزي أهم زدنارات تمارين واخاله ودي سامانيا سوستنا كزابلاي تمارين إندزي هول دورو لاي سنستمر إهن سنناي ميديا لاي إندزي سوش درسي لاتشوال التايم لمستت وستاتشو يركال ሰውን ካለው አይደለም እየሰጣለው ከለለው ነው እየሰጣለውና ቀጣይም ለማስተማር ዛሬ ዳውሮ አስተምራ ይላከቸው ብዙ ቦታ አለ ከሀገርም ውጪ ያሉት ብዙዎች አሉና ብዙ ለማስተማር የሚፈልጉ አሉ ነገር ግን እንደዚህ አይነት ነገር ባለመመቻቸቱ ብዙ ጊዜ የቆዩበት ሁኔታ አለ ግን አሁን ገልጾልናል ሰዎች አሁን ምን ጊዜም ነገሮችን ስንሰራ ፖዚቲቭ አቲቲዩድ ካለ ብዙ ሰዎች ቅን ሰዎች ናቸው አጠገብለ ያሉት ለምሳሌ ብለን ማንሳት ብንችል ብዙ ሰዎች ናቸው እነት ለመናገር አንተንም ጨምሮ ስለዚህ ከኛ ጋር በመሆን ብዙ ሥራዎችን እኛን ሳፖርት በማድረግ ሐሳብ በመስጠት በሚደረጉት እንቅስቃሴዎች ሁሉ ከኛ ጋር አብሮ በመሆን የሰሩ ሰዎች ብዙ ናቸው ባክራቢያ ያሉ ሰዎች አሉ ለምሳሌ አንደኛው መሳይ ነው ሁለተኛ ብንል እንደሚዳው እንደምትቋሉ እንደሚያለም እንደሚሊ ሚሊየር ባሉ ይባላል የሂዶታ አስተማሪ ነው እንደቡቻ በሚዲያ ዘርፍ ላይ ከፍተኛ ስራ ሲሰራ የነበረ ነው እንደቤቢ እንደሬድዋን ሶማኒ ብዙ ናቸው በጣም ብዙ ሰዎች ናቸው እኛን ሳፖርት ሲያደርጉ የነበሩት እነዚህን ለማመስገን ወዳለው በመጨረሻም የወረዳ መንግስት ለናንተ ትልቅ አክብሮት ትልቅ ለናንተ ተስፋ ያለ ድርጅት መሆኑን አውቆ ይረዳቻል የሚለው ነገር ነው ምናልባት ይሄንን አጋጣሚውን በሚዲያ የምትጠቀሙ ወንድሞቻችንና እህቶቻችን ይሄ በማረቃ ወረዳ ላይ የተሰራው ስራ እናንተም አከባቢ ላይ እንድዳረስ ከፈለጋችሁ ይሄንን በፕሮጀክት በመደገፍ ስራችሁን እንድታከናውኑ በዚህ አጋጣሚ እንደ አንድ ዜጋ እኔም በበኩሌ ጥሬን አቀርባለሁ አመሰግናለሁ ከዚህ በተጨማሪ ደግሞ ሁሌም ከኔ ጎን በመሆን እነት ማለት ይሄ ነገር ወደዚህ እንድደርስ ትልቅ ሳፖርት ሲያደርገ ነበር ሁሉንም ሰዎችን በተለይ በእኛ ሚዲያ የተሳተፉትን ያገዙትን ሁሉንም ከልብ አመሰግናለሁ ውጭ ሀገር ላይ ያለው ብዙ ሰዎች አሉ እነሱን ሳላመሰግናልፍ በጣም ብዙ ሰዎች ናቸው ከልብ አመሰግናለሁ በተለየ መልኩ ግን ሚዲያው እንዲያድግ ብዙ ካሜራዎችን ሳፖርት በማድረግ የዳውሮ ምሁራን ማህበር አለ ያንን አሁንም ለማመስገን ወዳለሁ ከዛም ባለፈ ደግሞ እንደዚህ በግል ደግሞ በደንብ ሳፖርት ሲያደርገ የነበረን ዶክተር በረከት ፊሊፖስ ይባላል አሁን በደንብ ላመሰግን ወዳለሁ